በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰኑዩ ለሐምሌ በዛቲ ዕለት ተስካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት እስመ በዛቲ ዕለት ፈነወ እግዚአብሔር አበ ትዕይንቱ ለሰናክሬም ንጉሠ ፋርስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 በዝች ቀን የከበረ መልአክ የመላእክት አለቃ የሚካኤል የበዓሉ መታሰቢያ ነው። በዝች ቀን የፋርስ ንጉሥ ወደሆነ ወደ ሰናክሬም ሰራዊት እግዚአብሔር ላከው። ከሰናክሬም ሰራዊትም 185,000 አርበኞች ወንዶችን ገደለ። ይህም እንዲህ ነው። ሰናክሬም ኢየሩሳሌምን በከበባት ጊዜ ሕዝቅያስንና ፈጣሪው እግዚአብሔርን እየዘለፈ ወደ ሕዝቅያስ መልእክተኞችን ላከ። እንዲህም አለ፣ እግዚአብሔር ያድናችኋል እያለ ሕዝቅያስ አያስታችሁ፣ ከእጄ የሚያድናችሁ ማን ነው? የይሁዳ ንጉሥ ሕዝቅያስም እጅግ አዘነ። ወገኖቹንና ሀገሩ ኢየሩሳሌምንም ያድን ዘንድ ማቅ ለብሶ ወደ እግዚአብሔር ጸለየ። እግዚአብሔርም ልመናውን ተቀብሎ ወደ ፋርስ ንጉሥ ወደ ሰናክሬም ሰራዊት የመላእክት አለቃ ሚካኤልን ላከለት። ድንቅ ስራንም ሰርቶ ኢየሩሳሌምንና የይሁዳን ሰዎች ሁሉ አዳናቸው። ስለዚህም የከበረ መልአክ የመላእክት አለቃ የሚካኤልን በዓል መታሰቢያ በዚች ቀን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ ረድኤቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ረዳ የቅዱሳን ሰማይት ዋዋጽ የጻድቃን ዘውስተ ጾማይት ሚካኤል ፀሐይ ጤና ቆሪራን አዝሬት ያንቀሃኒ ወያንሳኒ ምዳግም ሞት ውስተ ክነፊከ ዛሃሎ ህይወት። በዚችም ቀን ሰርያቆስ ከሚባል አገር አባወር በሰማዕትነት አረፈ። አባቱም አንጠረኛ ነበር፣ አንዲት እህትም ነበረችው። ጎልማሳም በሆነ ጊዜ ሰማዕት ይሆን ዘንድ ወደ ሀገረ ፈርማ ሄደ። በመኮንኑም ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው፣ ከስቃዩም ድኖ ተነሳ። መኮንኑም በእጁ ላይ ጌታችን ያደረገውን ይህን ተአምር አይቶ ከሚስቱና ከልጆቹ ጋር አመነ። በሌላ መኮንን እጅም ከሚስቱና ከልጆቹ ጋር በሰማዕትነት አረፈ። ቅዱስ አባ ሆርን ግን ወደ እንዴናው ላከው። በዚያም በየአይነቱ በሆነ ስቃይ አሰቃዩት፣ በመንኮራኩሮችም አበራዩት፣ ዘቅዝቀውም ሰቅለው በእሳት ባጋሉት የብረት በትር ደበደቡት። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ቆርጡት ዘንድ አዘዘ። የሰማዕትነት አክሊልን በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለሆር በሀበ እግዚኡ ዘተመስገነ አመጽ ዕለተ ተወክፈ ወበትረ አብጼን ርሱነ ወሶበ ምኔሁ ነጸረ እበየታ አምር ዘኮነ ምስለ ብእሲቱ ወደቂቁ ከዊኖ ፍልጣነ በእደዊሁ መኮንን አምነ። ሰላም ሰላም ለእደው ምእት እስራ ወሰባቱ ወአንስት እስራ ለሆራ ትእይንቱ ወለብዙሃን ሰላም ዘእም ድህሬሁ ዘሞቱ በአምሳለ ወይን ዘምሉ ቅድሃቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰሉሱ ለሐምሌ በዛቲ ዕለት አይረፈ አባ ብስንዲዮስ ኤጲስቆጶስ ዘአገረ ቅፍት ዘአቅረብኩ ማህሌተ አዘኪሬ አይላፈ ምለተ ጸምዱ ከዘልፈ ልላ ነብብ ተወከ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መበለት ውክፈ ምላቦ ቦላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባካያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲው ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምኑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ እንዘይደረስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባእ ስቡረ ይምሃረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማይት እላይረፍክሙ በዛቲ ዕለት መዋያን ዓለም አንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳ እሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ዋንስ በባስማቴክሙ ቅዱሳነ ሰማይ ወምድር ማህበረ ስላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድ ለሰማዕታት መዋእያን ወዝክረ ኩሎሙ ጻድቃን እለኤሉ አድያማተ ስቃይ ወተጋድሎ ከመያብዝሁ መክሊተ ምግባራት ፍድፉድ ከሄለ ረድኤቶም ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።